እሺ አሁን በመቀጠል የምናየው ደግሞ ስለ ፋይል ነው። ፋይል ማለት ከፕሮግራማችን ጋር ኮኔክት አድርገን ፋይል ላይ መጻፍና ፋይል ላይ ማንበብ የምናይበት ፓርት ነው ማለት ነው። ለዚህ በቀላሉ እንድትረዱ ኖርማል የምናውቃቸው ሲአውት እና ሲኦን የሚሉትን ሁለት ስታንዳርዶች እንዲ ሲአውት የሚለው ምን እንደሚሰራ እስከዚህ በፊት የምታውቁት እዚህ ጋር ነው የምታዩት። ኮንሶላችሁ ላይ ዲስፕሌይ የሚያደርገው ሲአውት ማለት ኮንሶል ላይ ዲስፕሌይ ማድረግ ነው። ሲኢንስ ምን ነበር? ከኪቦርድ መቀበል ነው። ከዚህ በፊት የምናውቀው እንደዛ ነው። ከኪቦርድ የሆነ ኢንቲጀር ወይ ስትሪንግ ለመቀበል ከፈለግን የምንጠቀመው ሲኢን የሚለውን ነው። ሲአውት ማለት ደግሞ ኮንሶላችን ላይ ዲስፕሌይ የሚሆን ማለት ነው። ፋይል ማለት ተመሳሳይ ነው። ፋይል ማለት ደግሞ ምንድነው? የሆነ የምትጽፉት ኖትፓድ ላይ ሊሆን ይችላል። ምን ላይ ፈልገው አሁን እዚህ ጋር የምታዩት የሆነ ፋይል አላችሁ እዚህ ጋር የምታዩት እዚህ ፋይል ላይ መጻፍ ወይም ደግሞ ከዚህ ፋይል ላይ ማንበብ ምን እንለዋለን ማለት ነው? ፋይል ኢንፑት አውትፑት የምንላችሁ ነው ማለት ነው። ፋይላችን አለ፣ ፋይላችን ላይ መጻፍና ከፋይላችን ማንበብ። ፋይላችን ላይ መጻፍ ማለት ከሲአውት ጋር ተመሳሳይ ነው፣ ትንሽ ልዩነት ነው ያለው። ከፋይል ማንበብ ደግሞ የሚለው ሲን ከሚለው ኮንሰፕት ጋር ተመሳሳይነት አለው ማለት ነው። እንዴት እንጽፋለን ፋይል ላይ ከፋይል እንዴት እናነባለን የሚለው አሁን ቀጥለን የምናየው ፓርት እሱ ነው። እሱን ከማየታችን በፊት እዚህ ጋር ምን ሲአውት የሚለው ይሄን ራን ስናደርገው ሄሎ የሚለው ምን ላይ ነበር ዲስፕሌይ ነው? ኮንሶል ላይ። አሁን የምንቀይራት ሲአውት የምትለውን ብቻ ነው የምንቀይረው። ሲአውት የምትሏት ትቀየራለች። በማን ነው የምንቀይረው ወደሚለው እንምጣ። እሱን ለማየት ቅድሚያ ማየት አለብን ኮንሰፕቶች አሉ። እዚህ ጋር እንደምታዩት ሶስት ነገር አለ። ኤፍ ስትሪም፣ ኦፍ ስትሪም እና ኢፍ ስትሪም የሚባል። ኤፍ ስትሪም ማለት ማን ነው የሚተካልን? አይ ስትሪምን ነው የሚተካልን። አይ ስትሪም ለምን ነበር የሚጠቅመን? እስከዚህ በፊት ሲኢን እና ሲአውት የምናደርግ ከሆነ አይ ስትሪም ላይብራሪ ኢንክሉድ ማድረግ ነበረብን። አሁን ግን ኤፍ ስትሪም የሚጠቅመን ምንድነው ማለት ነው? በፋይላችንና በኮዳችን ወይም በፕሮግራማችን መሃል ፓዝ ለመፍጠር ወይም ስትሪም ለመፍጠር የሚጠቅመን ነው። ከፋይል ጋር ኮኔክት ለማድረግ ከፈለግን ኤፍ ስትሪም የሚለውን ግዴታ ምን ማድረግ አለብን ማለት ነው? ኢንክሉድ ማድረግ አለብን ማለት ነው። ኢንክሉድ አይ ስትሪም እንዳልነው እዚህ ጋር ማን ኢንክሉድ ማድረግ አለብን? ኤፍ ስትሪምን ኢንክሉድ ማድረግ ይኖርብናል። ይሄ ለምን እንደሚጠቅመን ካላችሁ ፋይላችን ላይ ለማንበብ ወይ ከፋይል ለመጻፍ ፋይል ላይ ለመጻፍና ከፋይል ለማንበብ ከፈለግን ኤፍ ስትሪም ያስፈልገናል ማለት ነው። እሺ ኤፍ ስትሪም ካልንስ በኋላ ምን ያስፈልገናል ነው ቀጣይ የሚያስፈልገን ደግሞ ኦፍ ስትሪም ወይም ኢፍ ስትሪም። ኦፍ ስትሪም ማለት አውትፑት ፋይል ስትሪም ማለት ነው። ባጭሩ ነው ኦፍ ስትሪም ተብሎ ይጠራል። ይሄ ለአውትፑት ነው፣ ወደ ፋይላችሁ ለመጻፍ ነው። ፋይል ላይ ራይት ለማድረግ ኦፍ ስትሪም ነው የምትጠቀሙት። ኢፍ ስትሪም ከተባለም ኢንፑት ፋይል ስትሪም ማለት ነው። ከፋይላችሁ የሆነ ኢንፑት ለማንበብ ከፈለጋችሁ ሲኢንን እንተካለን ብለናል። በማን ነው ሲኢን የምንተካው? ኢፍ ስትሪም በተባለ ኦብጀክት ነው የምንተካው። ኢፍ ስትሪም በሚባል አንድ ኦብጀክት ክሬት እናደርግና በዛ ኦብጀክት ሲኢን የሚለውን እንተካዋለን። ሲአውትም የሚለውን ኦፍ ስትሪም በሆነ አንድ ኦብጀክት ያን ኦብጀክት ክሬት አድርገን በዛ ነው የምንተካው ማለት ነው። ከቀላሉ እንጀምር። ከማን? ከኦፍ ስትሪም። ሲአውት የሚለውን አሁን በማን እንደምንተካው ብቻ እንዴ ያንን ለማድረግ ምን እንደምናደርገው ማለት ነው? ኦፍ ስትሪም ኦብጀክት እንፈጥራለን። ለምሳሌ አውትን በለው። አውት ካልን በኋላ ምን እንደምናደርገው ማለት ነው? የፋይላችን ስም። አሁን ፋይል ላይ ስለምንጽፍ የፋይላችን ስም ግድ ያስፈልገናል ማለት ነው። የፋይላችን ስም እስቲ እንየው። ኤዶት ቴክስት ብለን እንየው። የፋይላችሁ ዶት ቴክስት በሉት የቴክስት ፋይል ከሆነ ማለት ነው። ኦፍ ስትሪም ብላችሁ የሆነ ቫሪያብል ፍጠሩ። አውት የሚለው ደስ ያላችሁ ቫሪያብል ነው። የፈለጋችሁን ቫሪያብል ማድረግ ትችላላችሁ። ከዛ በኋላ በብራኬት የምናደርጋለን ማለት ነው። የፋይላችን ስም ነው የምንጽፈው። የፋይላችሁ ስም በኔ ሰዓት ኤዶት ቴክስት ብያለሁ። ከዛ ሲአውታችን በማን ይተካል ማለት ነው? አውት በሚለው ነው የምታውቁት ማለት ነው። አውት ማለት እዚህ ጋር የኦፍ ስትሪም ኦብጀክት ነው። በኦፍ ስትሪማችሁ ክሬት የምታደርጉት ኤኒ ቫሪያብል መፍጠር ትችላላችሁ። አሁን እዚህ ጋር አውት ነው ያለው። ይሄንን አውት ሄሎ ብትሉት ምን ይናል ማለት ነው? አሁን ረን እናደርጉት። ረን በምናደርግ ሰዓት ኮንሶል ላይ ምንም አውትፑት የለም። ኮንሶል ላይ አይደለም የሚመጣላችሁ። ማን ላይ የሚመጣው ማለት ነው? ፋይል ላይ። ፋይላችሁ የት ነው የሚቀመጠው ከተባለ ኮዳችሁ ከተጻፈበት አጠገብ ማለት ነው። እዚህ ጋር አሁን እንደምታዩት ኤ የሚል ፋይል አለ። ብንከፍተው ሄሎ የሚል ታገኛላችሁ ማለት ነው። እዚህ ጋር ሄሎ የሚለው የምታገኙት እዚህ ጋር ነው። ወደ ፋይላችሁ የምትፈልጉትን ነገር መጻፍ ትችላላችሁ። ወደ ፋይላችሁ የምትፈልገው ነገር ለመጻፍ ቀላሉ ስቴፕ ይሄ ነው። ኦፍ ስትሪም ብላችሁ የሆነ ቫሪያብል ክሬት ታደርጋላችሁ። በዛ በብራኬት ደግሞ የፋይላችሁ ስም የፈለገው ሊሆን ይችላል። ከዛ በኋላ በሲአውት ቦታ ማን ነው የምትተኩት ማለት ነው? አውት የሚለውን ነው የምትተኩት ነው። እሺ ይሄ ፋይላችሁ ባይኖርስ ምን ያደርጋል? አሁን ለምሳሌ ቪዲዮ ቴክስት እንበለው። ቪዲዮ ቴክስት ቢ የሚባል ፋይል የለንም እዚህ ጋር እንደምታዩት። ምን ማለት የቢ የሚባል ኤ ዳታ እና ሌሎች ፋይሎች ናቸው ያሉት። ያ ፋይል ባይኖር ምን ያደርግላችኋል ነው? ያ ፋይል ከሌለ ፋይሉ እንደ አዲስ ነው ክሬት የሚያደርግላችሁ። አሁን ሄደን ነው እስቲ ክሬት ሆኗል ወይስ አልሆነም የሚለው እዚህ ጋር ስመጣው ቢ የሚባል ፋይል ክሬት ሆኖላችኋል። እሱ ላይ ሄሎ የሚለው ዲስፕሌይ ነው የሆነላችሁ ማለት ነው። ፋይላችሁ ከሌለ በአውትፑት ጊዜ ወይም ኦፍ ስትሪም በሚንሳት ፋይሉን ክሬት ያደርገዋል። ካለስ አሁን ኤዶ ቴክስት የሚለው ጋር እንምጣ። ኤዶ ቴክስት ምን አለው? እስቲ መጀመሪያ ኢኒሻል እንዴ ኤዶ ቴክስት ላይ ሄሎ የሚለው ቅድም ዲስፕሌይ ሆነልን ነበራል። በአሁን ሰዓት ምን ያደርግልናል? ሄሎ የሚለው ላይ 1 2 3 የሚለውን እንጻፍበት። ኤዶ ቴክስት ላይ 1 2 3 ስጽፉ ምን ያደርግላችኋል ማለት ነው? መጀመሪያ የነበረውን ፋይል አጥፍቶ እንደ አዲስ ነው የሚጽፍላችሁ። እሱን ሄደን ቼክ ማድረግ ይቻላል። መጀመሪያ የነበረው ሄሎ ነው። አሁን ሄሎን አታገኙትም። በዚህ ሰዓት 1 2 3 ነው። ምን እንደሚያደርግላችሁ ማለት ነው? ፋይላችሁ ከሌለ አዲስ ፋይል ክሬት ያደርግላችኋል። ፋይላችሁ ካለ ግን ውስጥ ያለውን ፋይል ሙሉ አጥፍቶ እንደ አዲስ ነው የሚጽፍባችሁ ማለት ነው። በምን ጊዜ? ኦፍ ስትሪም በምትሉ ሰዓት። እሺ ሳይጠፋ መቀጠል ከፈለጋችሁስ ነው። እሱን ለማየት ደግሞ ለማድረግ እንዴት እንደሆነ እናየዋለን። እስቲ እዚህ ጋር አሁን እዚህ ጋር ተመሳሳይ ኤግዛምፕል ነው። ምን አደረግን? ኤፍ ስትሪም ከላይ ኢንክሉድ ታደርጋላችሁ ለፋይል። ከዛ በኋላ ኦፍ ስትሪም ብላችሁ ኦብጀክት ክሬት ታደርጋላችሁ። ምክንያቱም ሲያወጣችሁ የሚተካ ሌላ ኦብጀክት ያስፈልገናል። በዚህ ሰዓት አውት ነው ያለው። ይሄንን ኤክስ ማለት ትችላላችሁ። የፈለጋችሁ ቫሪያብል ሊሆን ይችላል። ኤክስ ካላችሁ ይሄን በኤክስ ነው የምትጠቁት ማለት ነው።
ኦፍ ስትሪም ኤክስ ብላችሁ የፋይላችሁን ስም data.txt አልኩት በይሳት ሄሎ ወርልድ ብትሉ ምን ያደርግላችኋል ማለት ነው እዛ ፋይል ላይ ሄሎ ወርልድ የሚለው ነው ዲስፕሌይ የሚያደርግላችሁ ሄደን ነው ዳታ የሚለው ላይ ሄዳችሁ ብታዩ ሄሎ ወርልድ የሚለው ተጽፎ ታገኙታላችሁ ሶ ፋይል ላይ ለመጻፍ ባጭሩ የምትጠቀሙት ይሄ ነው እሺ ግን ሁለት አይነት አጠቃቀም አለው ፋይላችሁን ስትከፍቱ አንደኛው አጠቃቀም ይሄ ነው አሁን ያያችሁት ሁለተኛው ኦብጀክታችሁን ብቻ መጀመሪያ ትፈጥራላችሁ ኦፍ ስትሪም ኤክስ ከዛ በኋላ ነው ምን እናደርገው ፋይላችን ኦፕን የምናደርገው ማለት ነው እንዲህም ሁለተኛው ይቻላል ኦፍ ስትሪም ቫሪያብላችሁን ኤክስ አልነው ከዛ በኋላ ኤክስ ዶት ኦፕን ብለን የፋይላችን ስም ከዛ በኋላ ፋይላችሁ ላይ መጻፍ የምትፈልጉት ያው ሄሎ ወርልድ ከሆነ ሄሎ ወርልድ የሚለውን ጽፋላችሁ ማለት ነው ሄሎ ስቱደንት የሚለውን ከፈልጋችሁ ደግሞ የፋይላችሁን ኔም እዚህ ጋር ሄሎ ስቱደንት ብላችሁ የምትፈልጉትን ነገር መጨረሻ ላይ ምን እናደርጋለን ማለት ነው ክሎዝ እናደርጋለን መጨረሻ ላይ ክሎዝ ታደርጉት ፋይላችሁ ኤክስ ዶት ክሎዝ ኤክስ ማለት ያው ከላይ ኦፍ ስትሪም ኦብጀክታችሁ ነው እሱን ኦፕን ያደርጋችሁበትን መጨረሻ ላይ ክሎዝ ማድረጋችሁ ትችላላችሁ ማለት ነው ሶ ይሄን ስቴራን አድርገን ነው ለማድረጋችሁ ብታይ ሄዳችሁ ፋይላችሁ ላይ ብትመለከቱ ምን ይሆናል ማለት ነው ዳታ የሚለው ላይ ሄሎ ስቱደንት የሚል ነገር ነው የምታገኙት ነው መጀመሪያ ሄሎ ወርልድ የነበረው ጠፍቶ ሄሎ ስቱደንት የሚለውን ታገኛላችሁ ሳይጠፋስ እዛው ላይ መቀጠል ከፈልጋችሁ ነው ሳይጠፋ እዛው ላይ መቀጠል ከፈልግን ደግሞ ምን እንደሆነ እናየዋለን እሺ ሌላ ኤግዛምፕል እስቲ data.txt የሚል ፋይል አለ አሁን ያየነው ሄሎ ስቱደንት የሚለው ዲስፕሌይ የሆነበት እዛ ፋይል ላይ ከአንድ እስከ 10 ያሉ ቁጥሮችን ዲስፕሌይ አድርጉ ተባለ ከአንድ እስከ 10 ሶ ከአንድ እስከ 10 ዲስፕሌይ አድርጉ ከተባለ እንደምናደርገው ከአንድ እስከ 10 ኮንሶል ያውጡ ይባል ምን ነበር የምታደርጉት ኮንሶል ያውጡ ይባል በፎር ሉፕ ነው የምትጠቀሙት ሲያውት ነበር የምትሉት ሲያውት ያደርጋችሁ ወደ ሆሪዞንታል ለማውጣት ያው በኮማ ብቻ ቨርቲካል ሊሆንላችሁ ደግሞ ኢንድል አድርገን ነበር የምናጠው ሶ እዚህ ጋር ምን ይላል ሲያውት የነበረው በማን ይተካል ማለት ነው ሲያውት የነበረው ይሄ ሲያውት ቢሆን ምን ላይ ነው የሚወጣው ኮንሶል ላይ ይሄን ሲያውት በማን መተካት አለብን ኦፍ ስትሪም በሆነ ኦብጀክት በይሰት አውት ነው ያልኩት ሶ ይሄንን አውት ታደርጉታላችሁ ማለት ሲያውት የሚለውን አውት ሶ አውት ምንድነው data.txt የሚባል ፋይል አለ ወደዛ ፋይል ነው የሚጽፍላችሁ መጨረሻ ላይ ምን ያደርግልናል ማለት ነው ክሎዝ ያደርግላችኋል ሶ ፋይሉ ከተከፈተ በኋላ ከአንድ እስከ 10 ሉፕ ነው በእያንዳንዱ ሉፕ ምን ያደርግላችኋል ማለት ነው አይ ማለት ያው ከአንድ እስከ 10 ያሉ ቁጥሮችን ነው የምትይዝላችሁ ያንን ቁጥር ፋይላችሁ ላይ ይጽፍላችኋል ያው ስፔስ እያደረግን ምን ያደርገዋል ማለት ነው ስቴን ረን አድርገን ነው ረን ብናደርገው data.txt የሚለው ፋይል ላይ ሄደን ማየት እንችላለን ምን ሆኖልናል ከአንድ እስከ 10 ያሉ ቁጥሮች እዛ ላይ ተጽፈዋል ማለት ነው ሶ ከአንድ እስከ 10 እዚህ ጋር የምታያቸው አሁን ረን ያደረግነው ፕሮግራም ነው እዚህ መጥቶ እንዲጽፍ ያደርገው ሶ ፋይላችሁ ላይ የፈለጋችሁትን ነገር መጻፍ ትችላላችሁ ቨርቲካል ማድረግ ፈልጉ ይሄን ምን ነበር የምናደርገው ኢንድል ነው አይደል ቨርቲካል ማድረግ ፈልጉ ኢንድል ነው የምታደርጉት ኖርማል ከሲያውት ጋር መስፉት ሁሉም ነገር እዚህ ጋር አብራችሁ መጻፍ ትችላላችሁ አሁን ሄዳችሁ ብታዩት ከአንድ እስከ 10 ያለው ምን ሆኗል ማለት ነው ቨርቲካል ተጽፎ ነው የምታገኙት እሺ ቀጣይ ጋር ነው ደግሞ አፔንድ የሚባል ነገር አለ አፔንድ ማለት አሁን እንደምታዩት ፋይላችሁ ላይ ሲጽፉ መጀመሪያ የነበረው ፋይል እያጠፋባችሁ ነበር ያ ፋይል ሳይጠፋ መጻፍ ከፈለጋችሁ ምን እንደምትጠቀሙት ከተባለ አፔንድ የሚለው ነው እሱን ለማድረግ እዚህ ጋር እንምጣ ባጭሩ አንድ ነገር ብቻ ነው የምትጨምሩበት ፋይላችሁን በመክፈቱ ሰዓት ምን እናደርጋለን ማለት ነው iOS 4.app ብላችሁ አፔንድ ማለት ነው ሶ ይሄ ምን ይሆንላችኋል ማለት ነው ፋይላችሁ ላይ አፔንድ ነው የሚያደርግላችሁ አሁን data.txt የሚለው ፋይል ላይ ምንድን ነው ያለው ከአንድ እስከ 10 ቨርቲካል አሁን የጻፍነው ቁጥር ነበረ እሱ ላይ ሄሎ ወርልድ የሚለው መጨመር ብትፈልጉ ምን ይሆናል ማለት ነው ስከፍቱ ብቻ እቺን ጨምሩበት iOS 4.app ካላችሁ አፔንድ ነው የሚያደርግላችሁ መስተረን አድርገን ነው ረን አድርገን ብናየው ከአንድ እስከ 10 አለ ከዛ በተጨማሪ ደግሞ ሄሎ ወርልድ የሚለው መጨረሻ ላይ ተጨምሩበታል ሶ ዳታ የሚለው ላይ ብትከፍቱ ታገኙታላችሁ ያው ከአንድ እስከ 10 መጀመሪያ የነበረው ነው ሳይጠፋ ነው ያገኛችሁት ሄሎ ወርልድ ሶ እንዳይጠፋ ያደርግላችሁ ማን ነው ማለት ነው አፔንድ የሚለው በሱ ሞድ ነው የከፈታችሁ ሞዳችሁ አፔንድ በሚለው ነው ምንም ካላላችሁ ባይ ዲፎልት ያጠፋባችኋል ሙሉ ፋይሉን ባይ ዲፎልት ያጠፋል ግን ያ ውስጡ ፋይል ካለው ምን ያደርግላችኋል በዛው ይቀጥላል ፋይሉ ከሌለ ያው እንደ አዲስ ክሬት አድርጎ ነው የሚጽፍላችሁ ፋይሉ ካለ ግን ውስጡ ያለው ነገር ሳይነካ ነው የሚቀጥላችሁ ማለት ነው